ሰላም ጤና ስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን ዜና ተዋሕዶን ይዤ ቀርቤያለሁ ከዜናዎቹ ጋር ዲያቆን መኮንን ለማኝ አብራችሁን ቆዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ በኢትዮጵያ ከፍተኛ ሃይማኖትን መሰረት ያደረጉ ጥቃቶች በመኖራቸው ምክንያት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን ላደረጉት ጸሎትና ድጋፍ ለሩሲያ ኦርቶዶክስ ቤተክርስቲያን ፓትርያርክ ለብፁዕ አቡነ ክሪል የምስጋና ደብዳቤ እንደላኩ ኦርቶዶክስ ሚዲያ ኔትወርክ አስታወቀ። እየተካሄደ ያሉት ጥቃቶች በዋነኝነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ማህበራዊና መንፈሳዊ ተቋማት ላይ ያነጣጠሩ መሆናቸውን ብፁዕነታቸው በደብዳቤያቸው ገልጿል። ብፁዕ አቡነ ማቲያስ የምስጋና ደብዳቤውን የላኩት የካቲት ወር 2013 ዓ.ም የሞስኮና የመላው የሩሲያ ኦርቶዶክስ ቤተክርስቲያን ፓትርያርክ የሆኑት ብፁዕ አቡነ ክሪል በኦሮሚያ ክልል በምስራቅ ወለጋ ዞን የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቲያኖች መገደላቸውን አስመልክቶ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ለብፁዕ አቡነ ማቲያስ የሐዘን መግለጫና እንዲሁም በጥቃቱ ለተጎዱ ክርስቲያኖች ድጋፍ እንደሚያደርጉ የሚገልጽ ደብዳቤ መላካቸውን ተከትሎ ነው። የቅዱስ ሲኖዶስን ውሳኔ በመጣስ ራሱን የኦሮሚያ ቤተክህነት አደራጅ ኮሚቴ ነኝ ብሎ የሚጠራው ቡድን ከድርጊቱ ሳይቆጠብ በሰውር እየተንቀሳቀሰ እንደሚገኝ ሊቃነ ጳጳሳት ገለጹ። ከዚህ በፊት በቅዱስ ሲኖዶስ እልባት ተሰጥቶት የነበረው የኦሮሚያ ቤተክህነት ጉዳይ ቅዱስ ሲኖዶስ ውሳኔ ወደ ጎን በመተው የኦሮሚያ ቤተክህነትን ለማቋቋም በሰውር የሚንቀሳቀሱ ሰዎች ስለመኖራቸው ጉዳዩም አፋጣኝ መፍትሄ ካልተገኘለት በቅዱስ ቤተክርስቲያን ላይ ከፍተኛ ጉዳት ያስከትላል ሲሉ ብፁዕ ሊቃነ ጳጳሳት ባሳለፍነው ሳምንት ለቅዱስ ፓትርያርኩ በጻፉት ደብዳቤ ገልጸዋል። አየለ ስራን ዝርዝራለሁ። ባሳለፍነው ሳምንት ሚያዝያ 4 ቀን 2013 ዓ.ም ብፁዓን ሊቃነ ጳጳሳት ለቅዱስነታቸው ራሱን የኦሮሚያ ቤተክህነት አደራጅ ኮሚቴ ብሎ የሚጠራውን ቡድን ስውር እንቅስቃሴ እያደረገ ስለመሆኑ ደብዳቤ መጻፋቸው ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ በርካታ ተግዳሮቶች እየተፈራረቁባት ሲፈትኗት ቢቆዩም በእግዚአብሔር ኃይል ፈተናዎች ድል እያደረገች አውላለንበት ዘመን መድረሷ ጥርጥር የሌለው ጉዳይ ነው። ሆኖም ከቅርብ ጊዜ ወዲህ የኦሮሚያ ቤተክህነት አደራጅተን በመዋቅር ላይ መዋቅርን ዘርጋለን በማለት ሲንቀሳቀሱ የቆዩ አካላት መኖራቸውን ቅዱስነቱ በተጨባጭ ይረዱታል። ሌሎችንም ሐሳቦች የያዘው የሊቃነ ጳጳሳቱ ደብዳቤ ሲቀጥል የኦሮሚያ ቤተክህነት አደራጅ ኮሚቴንን የሚሉት የአመራር አካላት በጠቅላይ ጽህፈት ቤት የተሰጣቸውን ኃላፊነት ያላግባብ በመጠቀም ከቅዱስ ሲኖዶስ እውቅና ውጭ የዚህ አካል እንቅስቃሴ በአንድም በሌላ መንገድ ሲደግፉ ለቆዩ ማህበራት ህገወጥ ፈቃድና እውቅና በመሰጠታቸው በኦሮሚኛ የምናገለግለው እኛ ብቻ ነን በማለት በያጉረ ስብከቱ ግጭቶች ከመባባሳቸው ባሻገር የቅዱስ ሲኖዶስ ህልውና ጭምር ጥያቄ ውስጥ የሚያስገቡ ተግባራት እየተከወኑ በመሆናቸው ጠቅላይ ጽህፈት ቤቱም ከላይ በተራ ቁጥር 10 ከገለጽነው ጉዳይ ጋር ተያይዞና ሌሎችም አግባብነት በሌላቸው ተግባራት ላይ ተባባሪነቱን ከማሳየቱም በላይ ጽህፈት ቤቱ ከህጋዊ አሰራር ወጥቶ በግለሰቦች የመምራት ደረጃ ላይ መድረሱ ማሳያ ነው። በመሆኑም ነዚህ ከላይ የዘረዘርናቸው ተግዳሮቶችና ህገወጥ ተግባራት የቅዱስ ቤተክርስቲያንን አንድነት ለማስጠበቅ ከቅዱስ ሲኖዶስና ቅዱስ ሲኖዶሱ ሲሰሩና ሲያገለግሉ የቆዩ ሊቃውንተ ቤተክርስቲያን ካህናት ምዕመናንና ማህበራት ጋር ኮሚቴው ያለውን አለመግባባት እያሰፋው የሚገኝ መሆኑና አስተዳደራዊ ስራም ሆነ አገልግሎቱን በአግባቡ መምራት እንዳይቻል ተግዳሮት ሆኖ ይገኛል። በመሆኑም የኦሮሚያ ቤተክህነት አደራጅ ኮሚቴንን ብለው ራሳቸውን የሰየሙ አካላት አስመልክቶ የቅዱስ ሲኖዶስ ምልዓተ ጉባኤ ያስተላለፈው ውሳኔ በአግባቡና በጥንቃቄ ካልተፈጸመና በዚህ ከቀጠለ የቤተክርስቲያኒቷን አንድነት ሊንድና እርቀ ሰላሙ ወደ ኋላ ተመልሶ ልዩነቱ ወደ ከፋ ደረጃ እንዲደርስ ሊያደርገው ስለሚችል በቅዱስነቱ መመሪያ ሰጪነት በቅዱስ ሲኖዶስ ውሳኔ መሰረት እርቀ ሰላሙ ገለልተኛ በሆነ አካል ወይም ከተለያዩ አካላት በተውጣጣ ኮሚቴ እንዲመራና ወደ ነባሩ መዋቅር ተመልሰው እንዲያገለግሉና እንዲገለገሉ እንዲደረግ በአስተዳደር ስራም ሆነ አገልግሎቱን በመምራት ሂደት የሚደረገው ጣልቃ ገብነት እንዲቆም እንዲደረግ እስካሁን የነበሩት አካሄዶችም ለቅዱስ ሲኖዶስ ምልዓተ ጉባኤ ቀርበው እንዲገመገሙ
መመሪያ እንዲሰጥበት በቅዱስ ቤተክርስቲያን ስም እየጠየቅን የሳይሆን ቢቀር ግን ቤተክርስቲያኒቱ ወደ ከፋ የመከፋፈል አደጋ ውስጥ የምትገባ በመሆኑ በአጽንኦት ልንመለከተው የሚገባ መሆኑን እንገልጻለን። የቅዱስነቱ በረከት አይለየን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክና እንደዚሁም አቡነ ናትናኤል የምስራቅ ወለጋ የሆሮ ጉድሩ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የስድስት ወር የሥራ አመራር ጠቅላላ ጉባኤውን አካሄደ። ጉባኤው ከሚያዝያ 1 እስከ ሚያዝያ 3 2013 ዓ.ም ለሶስት ተከታታይ ቀናት በዋናው ማዕከል ህንፃ አዳራሽ የተካሄደ ሲሆን በጉባኤው ከሀገር ውስጥና ከሀገር ውጭ የተወከሉ የማዕከላት አባላትና ጥሪ የተደረገላቸው እንግዶችም ተገኝተዋል። ለዝርዝሩ አለልኝ ተመስገን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የስድስት ወር የሥራ አመራር ጠቅላላ ጉባኤ መርሃ ግብር ከሚያዝያ 1 እስከ ሚያዝያ 3 2013 ዓ.ም ለሶስት ተከታታይ ቀናት በዋናው ማዕከል ህንፃ አዳራሽ ላይ ከሀገር ውስጥና ከውጭ ሀገር በተወከሉ የማዕከላት አባላትና ጥሪ የተደረገላቸው እንግዶች በተገኙበት ተካሂዷል። መርሃ ግብሩ በመዝሙርና በቃለ ወንጌል የተከፈተ ሲሆን የሥራ አመራር ጉባኤ ጽህፈት ቤት፣ የሥራ አስፈጻሚ ጉባኤ፣ የኦዲት አገልግሎት፣ የኤዲቶሪያል አገልግሎት ማስተባበሪያ ሪፖርቶች ማቅረብና እንዲሁም የስድስት ወር የሥራ አመራር ቃለ ጉባኤ ውሳኔ ማጽደቅ የጉባኤው የመጀመሪያው ቀን የስብሰባ ውሎ ነበር። የቤተ ክርስቲያን ወቅታዊ የአገልግሎት ተግዳሮትና ቀጣይ አቅጣጫዎች፣ የስልታዊ እቅድ ማሻሻያ፣ የተቋማዊ ለውጥ መነሻ ሀሳቦችና ውይይቶች እንዲሁም የኢንቨስትመንት ፖሊሲ መነሻ ሀሳብ በመርሃ ግብሩ መጨረሻ ቀን ላይ የተነሱ ጉዳዮች ናቸው። ማህበሩ ስልታዊ እቅድ አሰናድቶ ተግባራዊ ማድረግ ከጀመረ አራተኛ ዓመት ላይ የሚገኝ ሲሆን የስልታዊ እቅዱ አጠቃላይ ይዘት ሲታይ ደግሞ ስድስት ወሳኝ ጉዳዮችና 29 ግቦች የተካተቱበት ነው። የስልታዊ እቅዱ ዋና ሐሳቤ ከአጋርና ከተባባሪ አካላት ጋር በጋራ የሚሰራ እንዲሁም በሰው ኃይል ልማት ላይ የሚያተኩር እንደሚሆን ታውቋል። ስልታዊ እቅዱን እንደምናውቀው ያው 6 ወሳኝ ጉዳይ፣ 29 ግቦች እንዲሁም 223 ስልቶችና አመላካቾች ያሉት ነው። ሐሳቤውም ከዚህ በፊት የምናውቀው ነው። ግቦች ጋር የተቀመጡ ይሄን ስልታዊ እቅድ ለመለካት ተገቢ ናቸው ተብሎ የተለዩ አመላካቾችን ነው የምንከተለው። የአጋር አካላት ግንባታ በራሱ አንድ የትኩረት አቅጣጫ ሆኖ ተቀምጧል ስትራቴጂው ላይ። በዛም አግባብ መዋቅር ማህበረ ቅዱሳን አዘጋጅቶ ተግባራዊ አድርጓል። የሀገራችን የኢትዮጵያ ወቅታዊ ሁኔታን በተመለከተ ነገሮች እጅግ እየተወሳሰቡ እየመጡ እንደሆነ የማህበረ ቅዱሳን ሰብሳቢ የሆኑት አቶ ተስፋዬ ቢሆነኝ በመርሃ ግብሩ ማጠቃለያ ላይ አንስተው የማህበሩ አባላት ከወትሮ በተለየ ሁኔታ ሱባኤ ገብተው ጸሎትና ልመና በማድረግ የበኩላቸውን አስተዋጽኦ ለሀገራቸውና ለሕዝባቸው ሊያደርጉ ይገባል በማለት መልእክት አስተላልፈዋል። ለሀገራችን ሰላም መስራት ይኖርብናል። ብዙ እንደ ሀገር ብዙ ፈታኝ ነገሮች አሉት። በዚህ ጊዜ የማህበረ ቅዱሳን አባላት አስተዋጽኦአቸው ከፍተኛ ነው። ከጸሎት ጀምሮ ገዳማውያንም አባቶችም እናቶችም ሀገሪቱን እንዲያስቧት መረጃ በማድረስ ረገድ ራሳችን በመጸለይ ሱባኤ በመግባት በመምከር በማስተማር ረገድ የማህበረ ቅዱሳን አባላት በዚህ ጊዜ ሰፊ ሚና ሊኖራቸው ይገባል። የኔ የምርጫ ካርድ መውሰድ ለቅዱስ ቤተክርስቲያንና ለሀገር ህልውና መረጋገጥ ዋጋ አለው ሲሉ የምርጫ ካርድ የወሰዱ ምዕመናን ተናገሩ። ጣቢያችን በአዲስ አበባ ከተማ የሚኖሩ ምዕመናን አነጋግሯል። የጋዜጠኛው ምልከታ ያልታከለበትን አስተያየት ኤልሳቤት ቤተ እንደሚከተለው ታቀርበዋለች። ለመምረጥ የግድ የምርጫ ካርድ መውሰድ አለብኝ። ምርጫው ከምርጫ ካርድ መስጠት ከተጀመረ ጊዜ በኋላ እኔ ምርጫ ካርድ ወስጄ ለመምረጥ ተዘጋጅቻለሁ። ለመምረጥ የግድ ምርጫ ካርድ መያዝ ስላለብኝ ምንመርጠው ደግሞ ኢትዮጵያን ብቻ ያሻግራል ብቻ ሳይሆን ኦርቶዶክስንም ብቻ ሳይሆን ሙስሊምንም ሁሉንም በእኩልነት የጋራ አብሮነት ባለው መንገድ ያስተላልፋል ብለን እናስበውን እሱን ለመምረጥ ያው ምርጫ ካርድ ወስጃለሁ። የምርጫ ካርድ ያው ወጣትም ስለሆንኩ አብዛኛው የኢትዮጵያ ሕዝብ ደግሞ ወጣት ነው። ከዛ ባለፈ ወጣትም ስለሆንኩ ቶሎ የምርጫ ካርድ ወስጃለሁ። ያው ምርጫውን ለመምረጥ ተዘጋጅቻለሁ። መምረጥ ካርድ በመውሰድ ከተጀመረ በሁለተኛው ቀን ነው የወሰድኩትኝ እና ከዚህ ነው የጀመርኩት። የእኔ ምርጫ ካርድ መውሰድ እና ለሌሌ የምፈልገውን ፓርቲ መምረጥ እድሉን አገኛለሁ። ሁለተኛ ነገር ደግሞ በእምነትም በቤተ ክርስቲያን በኩል ደግሞ ስለ እግዚአብሔር ይምረጠው የሚለውን ነገር ነበረ። ይህ እግዚአብሔር ይምረጠው የሚለው ነገር የእኛ ፓርቲሲፔት ያስፈልጋል። ከግለሰብ ነው የሚጀምረው። ግለሰብ ምርጫ ካርድ ካልወሰደ
ምርጫ ካርድ ይኖራል ተው አይታሰብም። እኔ በመወሰዴ ያው አንድ ድምጽም ብትሆን የትኛውን ቦታ ላይ ለውጣላት ይያስባለሁ። እኔ እንደ አንድ እንትን ምክንያት ነኝ ብዬ ነው ማስበው። እኔ ወሰርኩ ልጆቼም እንዲወስዱ ያው አበረታታለሁ። ጎረቤቶቼም ጓደኞቼም እንዲወስዱ እጠይቃለሁ። ለምን መምረጥ አለብን ብለን ስለምናስብ ማለት ነው። በተለያየ ሚዲያዎችን ሰማለሁ፣ በተለያየ ህትመቶችም በራሪ ጽሁፎች ላይ ማያያለሁ። ይህ ለሚመርጠው ሰው ትልቅ ግብዓት ነው፣ መከታተሉ ትልቅ ግብዓት ነው። ይህን በዚህ ነገሮችን ስትመለከች ወደ ሰላሙ ለመምጣት ያለው በየቦታ ያለው ችግሮች እንዳይከሰቱ ይሄኛውን ፓርቲ ምርት ይሄኛው ከዚህ ይሻለኛል ብሎ አንድ ሰው ለመንትን ለማለት የሚፈልገውን ነገር ለማግኘት የግድ የተለያዩ ፓርቲዎችን ርዕዮተ ዓለም ማኒፌስቶቸውን መከታተል ያስፈልጋል። ያን ተከታተለሽ ነው የምትፈልጊው እንድምታዩ ልታገኙ ማለት ነው። ዞሮ ዞሮ በቲቪ የምናያቸውን ወይ ደግሞ ክርክር የሚያደርጉትን ማን ከማን የተሻለ የሚለውን ለመለየት ነው እንጂ ሁሉም ፈጣሪ ካልተጨመረበት ያው መልካም ይሆናል ብለን አናስብም። ከዛ ባለፈ ያው ክርክር ነው ያለ። ክርክሩ ምንድነው? እንትና ብሔር፣ እንትና ሃይማኖት፣ እንትና ይበልጣል ሳይሆን ለህዝቡ ምን ይሻላል። እንደምታዩ በሃይማኖት ብቻ አይደለም በኢኮኖሚም አብዛኛው ማህበረሰባችን እየተጎዳ ነው፣ ከሃይማኖትም በበለጠ ማለት ነው። ጥሩ አይዲያ ለህዝባችን የሚያስተላልፈው እሱን እንመርጣለን። ቅድሞ በነበረበት ነገር ላይ በሃይማኖታችን ላይ ኦርቶዶክስ ሃይማኖት ላይ እግዚአብሔር ይሾማል፣ እግዚአብሔር እንትልያል የሚል አለን። እግዚአብሔር እንዲሾመን ደግሞ የእኛ ማገናዘብ አስፈላጊ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ስራ መስራት አለባት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ማድረግ ያለባት ምንድን ነው? ህዝቡ የእምነቱ ተከታይ በሙሉ የምርጫ ካርድ ወስዶ የሚፈልገውን መርጦ እቺ ሀገር በሰላም እንድትቀጥል ማድረግ ትልቅ አስተዋጽኦ ይጠበቅባታል። ብዙ ጊዜ ለውጥ አመጣ ሲባል እንደዚህ መሆነ ሲባል ለውጥም ተቃወመ ሲባል ኢትዮጵያን እንትን የሚላትም ሊጎዳት የሚመጣ ሲመጣ ያው ቶሎ ገንፍለንም በወጣትነት እድሜ መከታ የምንሆነው እኛን እና ዞሮ ዞሮ ለሁሉም ነገር ወጣት ወሳኝ ነው እና ማንኛውም ወጣት እንደ ብዛታችንም ያው ወጣት ምርጫ ካርድ መውሰድም አለበት። መውሰድ ብቻ ሳይሆን መምረጥ አለበት። ሲመርጥም አይነ ልቦናውን ከፍቶ ኢትዮጵያን ያሻግራል የሚለውን እንዲመርጥ አስተላልፋለሁ መልእክት። ህዝቡ ግን ነቅቶ ራሱ ይመራኛል የሚለውን ትክክለኛውን እንትን መርጦ የተረጋጋ እንትን አንድ ድምፅም ቢሆን ዋጋ አለው። ካልመረጠ ህዝበ ክርስቲያኑ በአጠቃላይ ምርጫ ካርድ ወስዶ መምረጥ አለበት ነው ማለት። በአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ያቀዳቸውን አገልግሎቶች በተገቢው መልኩ ለማከናወን የቢሮ ጥረትና የበጀት አለመኖር እንቅፋት እንደሆነበት ገለጸ። አንድነቱ በዛሬው ዕለት የ2013 ዓ.ም የግማሽ ዓመት የጠቅላላ ጉባኤ እያካሄደ ይገኛል። በጉባኤው የአገልግሎት አፈጻጸምና የቀጣይ የትኩረት አቅጣጫዎች ላይ ምክክር እያካሄደ ሲሆን ወጣቶቹ በስድስተኛው ሀገር አቀፍ ምርጫ ቤተክርስቲያናዊና ሀገራዊ ግዴታቸውን እንዲወጡ ማድረግ ቀዳሚው የትኩረት አቅጣጫ ነው ተብሏል። አሸናፊ ቢሻው እንደሚከተለው ያቀርበዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ቅድስት ቤተክርስቲያንን በህብረት ማገልገል የሰንበት ትምህርት ቤት ኮርሶች ወጥነት ይኑራቸው የሚሉና ሌሎች ዓላማዎችን ሰንቆ እየተንቀሳቀሰ ይገኛል። የቢሮ ጥረትና የበጀት አለመኖር አገልግሎቱን በተገቢው መልኩ እንዳናከናውን እንቅፋት ሆኖብናል ይላሉ የአንድነቱ ጸሐፊ መምህር አንተነህ አወቀ። አንደኛ የበጀት ተግዳሮት አለብን፣ ሁለተኛ የቢሮ ተግዳሮት አለብን፣ ሶስተኛ ደግሞ የቋሚ ቅጥር ተግዳሮት አለብን። የበጀት ስንል እንግዲህ የሰንበት ትምህርት ቤቶች አንድነት ምንም አይነት ቋሚ የሆነ በጀት የለውም። የሚሰበስበውም በፋይናንስ ደረጃ ተመድቦለት የተቀመጠም ነገር የለውም። ስለዚህ ይሄ ብዙ ስራዎችን መስራት እንዳንችል ማነቆ ሆኖብናል። አንድነቱ በዛሬው ዕለት የ2013 ዓመተ ምህረት የግማሽ ዓመት ጠቅላላ ጉባኤውን እያካሄደ ይገኛል። በጉባኤውም የስድስት ወር ሪፖርት ቀርቦ ምክክር የተካሄደበት ሲሆን አንድነቱ በስድስት ወር ውስጥ ካከናወናቸው ተግባራት መካከል የሚከተሉት ይገኙበታል። የመጀመሪያ የአዲስ አበባውን የሰንበት ትምህርት ቤቶች አንድነት በጽህፈት ቤት ደረጃ በተሻለ ሁኔታ ስራውን መቀጠል እንድንችል የማደራጀት ስራ ነው። ከዛ በተጨማሪ እቅዶች ወደ ታች በክፍለ ከተማ ደረጃ በአንድነቱ ታቅደው እቅዶቹን ክፍለ ከተሞች ደግሞ ያንን እቅድ ከራሳቸው ጋር አቀናጅተው መተግበር እንዲችሉ የሚደረግበትን ስራ ሰርተናል። ሌላው በክፍለ ከተሞች ደረጃ ያሉትን ኮሚቴዎች
በማዋቀር በውስጣቸው ያሉትን ክፍሎችን የማደራጀት ስራ ተሰርቷል። እንዲሁም ከአካባቢው ወጣቶች ጋርም በጋራ የተሰሩ ስራዎች አሉ። ከነዚህም በተጨማሪ የቤተክርስቲያን ያደባባይ ባህላቶች ሲከበሩ ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮና ከያጥቢያው ወጣቶች ጋር ስራዎችን ሰርተናል ያሉት ጸሐፊው በማህበረ ቅዱሳን ያዲስ አበባ ማከል ጋርም በሶስት ጉዳዮች በጋራ እያገለገልን ነው በማለት ይገልጻሉ። ከአዲስ አበባ የማህበረ ቅዱሳን ክፍል ጋር በመሆን በሶስት ነጥቦች ላይ የጋራ ስምምነት ተደርጎ እነዛን ስራዎች በጋራ ወደ መስራት ገብተናል። አንደኛ በወቅታዊ ጉዳይ ባለው ሂደት፣ ሁለተኛ በኢኮኖሚ ጉዳይ የማደረጀት እነሱ ያንን ማድረግ ከቻሉ ቤተክርስቲያንን በሁሉም ነገር መጠበቅ የሚችሉበትን ሁኔታ አብሮ በጋራ መፍጠር ስለሚቻል፣ ሶስተኛ በአጠቃላይ ባሉን የጋራ ተግባራት ላይ በመመካከር ወደ ታች ወርደን ማህበሩም በወረዳ ደረጃ ያሉት ንዑስ ማዕከላት አሉ። እኛም በየአጥቢያው ባሉ የሰንበት ትምህርት ቤቶች የአጥቢያ ሰንበት ትምህርት ቤቶች ጋር በክፍለ ከተማም አብሮ በጋራ በመቀናጀት እነዚህን ስራዎች አብሮ በጋራ ለመስራት ታቅዷል። ከአንድነቱ የቀጣይ የትኩረት አቅጣጫዎች መካከል በመጪው ስድስተኛው ሀገር አቀፍ ምርጫ ወጣቶች ቤተክርስቲያናዊና ሀገራዊ ግዴታቸውን እንዲወጡ ማድረግ ቀዳሚው ነው ይላሉ መምህር አንተን ሀወቀ። አሁን ከፊታችን ያለ ሀገራዊ ምርጫ አለ። በዚህ ምርጫ ላይ ኦርቶዶክሳውያን ወጣቶች የኛም ወላጆች ቤተሰቦቻችንም በዚህ ምርጫ ላይ በንቁ እንዲሳተፉ የማድረግና እንግዲህ ቀጣይ እግዚአብሔር የሚያስቀምጠውን አካል እግዚአብሔርን በመፍራት ቤተክርስቲያንንም ሀገርንም በአንድነት በመጠበቅ የኛን ብቻ ሳይሆን በሁሉም ሃይማኖቶች ደረጃ በእኩልነት ሊያስተዳድር የሚችልና ህዝቡን ከስጋትና ከፍራቻ እፎይ የሚያሰኝ እንዲሆን እንግዲህ የተቻለንን ጥረት ለማድረግ አስበናል። ቅድስት ቤተክርስቲያን ላይ በሚሰነዘሩ ጥቃቶች ዙሪያ ምዕመናን የጋራ ግንዛቤ ያገኙ ዘንድ የሀቢረ ሕይወት መርሃ ግብሮች አስፈላጊ መሆናቸው ተነገረ። በማሂበረ ቅዱሳን የእንጅባራ ማዕከል ባሳለፍነው ሳምንት ሚያዝያ 3 2013 ዓ.ም በምዕራብ ጎጃም ዞን ርዕሰ አድባራት አብችክሊ ጽራጽዮን ካቴድራል ቅድስት ማርያም ቤተክርስቲያን ጉዞን አድርጓል። በዕለቱም በወቅታዊ ጉዳይ ላይ ያተኮሩ መርሃ ግብራት ተከናውኗል። አየለ ስራኒ ዝርዝሩን ያቀርበዋል። አመታት ያስቆጠረው የማህበረ ቅዱሳን ሀቢረ ሕይወት መርሃ ግብር ከዋናው ማዕከል በተጨማሪ በተለያዩ ወረዳ ማዕከላትም እየተካሄደ ይገኛል። ከነዚህም ወረዳ ማዕከላት መካከል የእንጅባራ ማዕከል ባሳለፍነው ሳምንት የሀቢረ ሕይወት መርሃ ግብሩን አካሂዷል። በምዕራብ ጎጃም ሀገረ ስብከት ዱር ቤቴ በምትገኘው በርዕሰ አድባራት አብችክሊ ጽራጽዮን ቅድስት ማርያም ካቴድራል በተካሄደው ሀቢረ ሕይወት የስብከተ ወንጌል የዝማሬና ሌሎችም ልዩ ልዩ የኪነ ጥበብ ዝግጅቶች እንደዚሁም የምክረ አበው መርሃ ግብራት መቅረባቸውን ከስፍራው በስልክ ያደረሰን የእንጅባራ ሚዲያ ክፍል ጥንክር ያመላክታል። በዕለቱ ምዕመናን በወቅታዊ ቤተክርስቲያን ጉዳይ ላይ ሲያነሱት የነበረውን ጥያቄ በተመለከተ በስልክ ያነጋገርናቸው የማህበረ ቅዱሳን እንጅባራ ማዕከል የሚዲያ ክፍል ተጠሪ የሆኑት አቶ አለኝ ጌታቸው እንደሚከተለው አስረድቷል። የፖለቲካል ኬዞች እጅግ በጣም ያው ቤተክርስቲያናችንንም አማኞቿ ምዕመናንን ለብዙ ጉዳት፣ ለብዙ መስተቃየት፣ ለብዙ እንግልት እንዲሁም እስከ ህይወት መስዋዕትነት ድረስ እያስከፈለ ያለበት ሁኔታ ነው ያለው። ይህንንም ደግሞ መልስ የምናገኝበት ምዕመናን እጅግ በጣም ብዙ ጥያቄዎችን አንስተው ዘመኑን የዋጁ መልሶች፣ ይህ ነገር እንደሚደረግ ደግሞ ቤተክርስቲያናችን በተጠና ሁኔታ አማኞቿ እየታረዱባት፣ እየተሰቃዩ፣ እየተፈናቀሉ ያለበት ሁኔታ አለ። ይህንን ለምን እንዲህ እንደሚደረግ እና እኛስ ደግሞ ምን ማድረግ እንዳለብን ብዙ ውይይቶች ተካሂደዋል። በተለይም በአሁኑ ሰዓት ስለተነሱት ሳልሳዊ ቴድሮስ እና ኢትዮጵያ የዓለም ብርሃን በሚሉ የሐሰት ነቢያት ዙሪያ በተመለከተም በሊቃውንቱ ስለተሰጠው ምላሽ አቶ አለኝ እንደሚከተለው ያክላሉ። በተለይ ሐሰተኛ ነቢያት የተነሱበት ዘመን እንደመሆኑ መጠን ምዕመኑ አውቁና ተገንዝቦ ጥንቃቄ አድርጎ እውነተኛ አባቶችን በመከተል እንዲሁም ደግሞ በሚታየውና በሚሰማው ነገር መደናገጥ እንደሌለብን፣ እንደ ወራጅ ውሃ መሆን እንደሌለብን፣ በነፈሰበት እንዳንነፍስ አስተውለን የሚሰማውን ይመጣል የሚባለውን ትንቢት ሁሉ በመመርመር በማጤን
እኛም ተከታተለኛ አባቶችና አባቶቻችን እንዳስተማሩን ተከታተለኛውን ፈር ይዘን ተከታተለን መሄድ እንዳለብን ተነግሯል ማለት ነው። ምእመናን ሰርክ ከመማሩት የወንጌል ትምህርት በተጨማሪ ሐዊረ ሕይወት ላይ የሚዘጋጁ መራቅብሮች በብዙ መልኩ ጥቅም ስላላቸውና ትውልዱ ሃይማኖቱን አጽንቶ እንዲይዝ ለማነሳሳት ትልቅ አስተዋጽኦ ስላላቸው ተጠናክረው ሊቀጥሉ ይገባል ሲሉ መልእክታቸውን አስተላልፏል። ትውልዱ በቁጥር ብቻ ሳይሆን በተግባር አሁን ላይ ያለው ትውልድ በተግባር ከቃሉ ይልቅ በተግባር እንዲኖር ይህን ደግሞ የሚያደርግ እንዲህ አይነት ሐዊረ ሕይወቶች ሲዘጋጁ ትውልዱ በደንብ አስተውሎ መሄድ እንዳለበት ከዚህም በበለጠ ደግሞ ተደራሽ እንዲሆን በተለያዩ ቦታዎች ላይ በየማዕከላት ላይ አሁን ሐዊረ ሕይወት አልፎ በዚህ በተወሰነ አመት ነው እየታወቀ የመጣውና ሁሉም ያገባኛል ይመለከተኛል ብሎ ለሃይማኖቱ ዘብ እንዲቆም ይሄ ነገር ተጠናክሮ እንዲቀጥል እየተደረገ ያለበት ነው። አሁን በዋናነት ምንም ሰርቶ ይገባበት ይሄ መልእክት ለሁሉም ክርስቲያን መዳረስ አለበት። በተለይ በዚህ ሰዓት ቤተክርስቲያንን ሊካደጋት የሚችል እንዲህ አይነት ማህበራት ናቸው ማህበረ ቅዱሳንን የመሳሰሉ ሌሎች ማህበራቶችን ቢደራጁ ለቤተክርስቲያን መልካም አስተዋጽኦ ያደርጋሉ ብዬ አስባለሁ። የማህሌ ማሌ ዘሰሎሞን ትርጉም የውቀትና የቅኔ የምርምር መጽሐፍ መሆኑ ተጠቆመ። ከመጽሐፉ የሚገኘው ገቢ በደብረሃዊ ቅዱስ ያሬድ አንድነት ገዳም ለሚሰራው ሰፊ ፕሮጀክት እንደሚውልም ተገልጿል። አርሴማዊ ሰይድ ያዘጋጀችውን አሸናፊ ቢሻው እንደሚከተል ያቀርባል። ማህሌ ዘሰሎሞን የሰለሞን መዝሙር ትርጉም ወይም ማብራሪያ አዘጋጅ ብፁዕ አቡነ ድሜጥሮስ አርታኢ መጋቤ ሐዲስ ስቡህ አድምጤ 2013 ዓ.ም። ቀደም ሲል የሰማችሁት የአዲስ አበባ እና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ሚያዝያ 2 ቀን 2013 ዓመተ ምህረት በጠቅላይ ቤተ ክህነት በብፁዕ አቡነ ድሜጥሮስ የተዘጋጀው መጽሐፍ ሲመረቅ ያነበቡትን የመጽሐፉን ሽፋን ነበር። ኢትዮጵያዊ ሊቅ ቅዱስ ያሬድ ባስተማረበትና በመጨረሻም በተሰወረበት ደብረሃዊ ቤተክርስቲያን ለማነጽ ያብነት ትምህርት ቤትና የጥናትና ምርምር ማዕከል ለመገንባት ሰፊ እንቅስቃሴ እየተደረገ ይገኛል። በዚህም መሰረት ለዝግጅቱ ማስፈጸሚያ ይውል ዘንድ በፕሮጀክቱ ጠንሳሽ በብፁዕ አቡነ ድሜጥሮስ የሊባኖስ የተባበሩት አረብ ኤምሬቶችና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ማህሌ ማህሌ ዘሰሎሞን ትርጉም ወይም ማብራሪያ በሚል የተዘጋጀው መጽሐፍ ሚያዝያ 2 ቀን 2013 ዓ.ም ተመረቀ ተመርቋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያሬድ አረክልኝ። በጠቅላይ ቤተ ክህነት በተካሄደው የምረቃ መርሃ ግብር ላይ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች የተገኙ ሲሆን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መምህር አካለ ወልድና መጋቢ ሐዲስ እሸቱ ማህሌ ማህሌ ዘሰሎሞን ጥልቅ ምስጢርን ያዘለ መጽሐፍ ነው። በዚህ መንገድ መዘጋጀቱም የቤተ ክርስቲያንን ድምፅ በሚገባ እንድንረዳ ያግዛል ሲሉ ተናግረዋል። በብፁዕነታቸው በዚህ መንገድ መዘጋጀቱ እንደው ትልቅ ስርዓተ ቤተ ክርስቲያንንም በመጽሐፍ አዘጋጃጀት እንድንጠብቅ ያገዘ የረዳ አጻጻፍ ነው አዘጋጃጀት ነው። በዚህ ብፁዕ አባታችንን እንግዲህ እንደ ልጅ ነኝ አይመረቅም በርግጥ ቡራኪያቸው ይድረሰን የበለጠ ደግሞ ይሰጡናል ብለን ተስፋ እናደርጋለን። በቤተክርስቲያናችን መጻሕፍት ሁለት ተርጓሚ ያላቸው ሊቃውንቱ፣ አንደኛው ሊቃውንት ይተረጉማቸዋል፣ ሁለተኛ ደግሞ ጊዜ ይተረጉመዋል። አንዳንድ ጊዜ የሚተረጉማቸውን መጻሕፍት እተረጉማለሁ ብሎ አይደከምም ይላሉ። የማህሌ የማህሌ ጊዜ ከሚተረጉማቸው መጻሕፍት ሳይሆን ሰው የገባው ሰው ከሚያመሰጥራቸው መጻሕፍት ናቸው። ብፁዕ አቡነ ድሜጥሮስ በቁጥር 6000 የሚደርሰውን የመጽሐፉን ሙሉ ወጪ በመሸፈን ለደብረሃዊ ቅዱስ ያሬድ አንድነት ገዳም ለሚሰራው ሰፊ ፕሮጀክት ማጠናከሪያ ይውል ዘንድ ያበረከቱ ሲሆን በእለቱ መጽሐፉን ለማዘጋጀት ያሰቡበትን ሁኔታ እንዲህ ይገልጻሉ። መጽሐፉን ለማየት ያሳሰበኝ ነገር ቢኖር መጽሐፉ የቤተ ክርስቲያን የጸሎት መጽሐፍ ነው። መጽሐፉ የቤተ ክርስቲያን የዝማሬ መጽሐፍ ነው። የእውቀት የምርምር የቅኔ መጽሐፍ ነው። ምስጢሩና በውጭ ያለው ሽፋኑ ግን ብዙ ሰዎችን እያደናገረ ስለሚገኝ በአጋጣሚ ዓለማውያን ሰዎች ይህንን መጽሐፍ ቅድስና ያለውን መጽሐፍ ለራሳቸው እንደሚስማማ እያደረጉ እየጠቀሱ ስለነበረ በዚያ ላይ ለወጣቶች ወንድሞቻችን እህቶቻችን በጥቂቱ ሆን ማብራሪያ ይሆናል ብዬ ስላሰብኩ
በሰፊው ያለው ነገሮች ሁሉ በዛ ላይ ታገኙታላችሁ። በደብረሃዊ ቅዱስ ያሬድ አንድነት ገዳም ህንጻ ቤተክርስቲያን ለመስራት የአብነት ትምህርት ቤትና የጥናትና ምርምር ማዕከል ለመገንባት ዲዛይን ተጠናቆ የካቲት 14 ቀን 2013 ዓመተ ምህረት ለህዝብ ይፋ መሆኑና የቅዱሱን ታሪክና ስራ የያዘ ዘጋቢ ፊልምም መመረቁም ይታወሳል። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የሰንበት ሞያ ዜና ተዋሕዶን የተከታተላችሁት ሊመስል ነበር። ከቀሪው መራግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ ሰናበታለሁ። ሰላም።